አዲሱ የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንንን ጨምሮ ከፍተኛ የክልል አመራሮች ከደብረ ብርሃን ከተማ ነዋሪዎች ጋር ውይይት አካሂደዋል። በዚህ መድረክ የከተማው ነዋሪዎች በዞን ደረጃ የሚሰጡ ሹመቶች ክፍተት እንዳለባቸው በመጥቀስ እንዲፈተሹ ጠይቀዋል። ከቢራ ፋብሪካዎች የሚወጣ ቆሻሻ እየፈጠረ ያለውን የጤና ችግር መፍትሄ እንዲሰጡት ርዕሰ መስተዳድሩን ጠይቀዋል። መጀመሪያ ሹመት ሲሰጥ ከተለያየ ቦታ ላይ ወደ ደብረ ብርሃን ሲመጣ ከሌላ ቦታ ላይ ህዝቡ እንዲ ብሎት የተባረረው ይመጣና ደብረ ብርሃን ከተማ ላይ ይሾማል። ደብረ ብርሃን ቀበሌ ላይ ይሾማል። ሌላው አሿሿሙን ውስጡን ስንፈትሽ በዘመድ በወገን በጓደኝነት በተለያዩ ነገሮች የተሾመ አሿሿም ህዝብ እያየ ከዚህ በፊት በወንጀል ከዚህ በፊት በሙስና ከዚህ በፊት በመልካም አስተዳደር ችግር የተባረሩ አመራሮችን ከጎናቸው የሚከለኩሉት ህዝብ መናቅ ነው። ምን ማለት ነው ይሄ? ከዚህ በዘለለ በከተማ አስተዳደሮችም ሆነ በፌደራል ደረጃ እየተሰሩ ያሉ የአስፓልት መንገዶች ሰፋ ያለ የጥራት ችግር እየተስተዋለባቸው መሆኑን ነዋሪዎች አንስተዋል። ይቺ ሽሮ ፈሰስ ኪስ ነው ያዳበረችው። እውነት ለመናገር ቀበሌ 6 በ9 ሚሊዮን ነው በ11 ሚሊዮን ሽሮ ፈሰስ ተደርጎ ዛሬ እንደው ቢያውት ደስ ይለኝ ነበር። የለም ባንኮበር መስመር እየተሰራ ያለ መንገድ እዚህ ኖክ አካባቢ ይቆማል ነው የሚባለው። ለምንድን ነው ኖክ አካባቢ ላይ የሚቆየው? ለምንድን ነው በታቀደው መሰረት ተሰርቶ የተፈለገ ድረስ የማይደርሰው? ዶክተር አምባቸው መኮንን በአመራር ሹመት በኩል የተነሳውን ቅሬታ በአስቸኳይ መፍትሄ መስጠት ባይችሉም በጥናት ምላሽ መስጠት ቀጣይ አቅጣጫቸው መሆኑን ተናግረዋል። ዞሮ ዞሮ በደልን፣ ሌብነትን፣ ሙስናን፣ በዘመድ አዝማድ መተሳሰርን የተመለከቱ ነገሮች ተነስተዋል። ዞኑ መስራት የሚችለው እየሰራ ይቀጥል። ክልሉም በድንገት የሚገባበት ነገር ባይሆንም በበቂ ዝግጅት ይሄ መደበኛ ስራው። ኢንዱስትሪዎች እጅግ አስፈላጊ ቢሆኑም ከጤና ይበልጡም ያሉት ርዕሰ መስተዳድሩ በጤና ላይ ጉዳት የሚያስከትሉ ከሆነ ማስተካከያ እርምጃ ይወሰዳል ብለዋል። ፖሉሽን ወይም ብክለት ለድርድር ለሽምግልና መቅረብ ያለበት አይደለም። ባለሀብቶችም ቢሆን የህዝብ ጤና እየተጎዳ ህጻናት እየሞቱ እውነት ነው ምንላችሁ ወደ ወንዝ በተጨመረ መርዝ ህይወታቸውን ያጡ ህጻናት እናውቃለን። እንዲህ እየሆነ ማትረፍ የሚፈልግ ባለሀብት ልክ አይደለም። እንዲህ እያደረገ መቀጠል የሚፈልግ ፋብሪካ አያስፈልገን። ከዚህ ባሻገር አስፓልት መንገዶች በተለምዶ ሽሮ ፈሰስ ወይም ደግሞ ከአስፓልት ኮንክሪት ዝቅ ብሎ እየተሰራ ያለው ሀገሪቱ ባላት የኢኮኖሚ አቅም መሰረት መሆኑን የገለጹት ዶክተር አምባቸው በጥራቱ ጉዳይ ላይ ግን እንሰራለን ብለዋል። ከሌሎች ከተሞች በበለጠ ደብረ ብርሃን ከተማ እያደገች ስለመሆኗ የገለጹት ዶክተር አምባቸው ተጨማሪ የመሰረተ ልማት ጥያቄዎች እንዲመለሱ እየተሰራ ስለመሆኑ ተናግረዋል። የሸዋበር ሳላይሽ ጀሜ ነባር መንገድ አስፋልት ስራ መጀመሩ ኢኮኖሚያዊና ማህበራዊ ችግሮችን እንደሚያቃልላቸው የደሴ ከተማ ነዋሪዎች ተናገሩ። በፌዴራል መንግስት በጀት የሚሰራው 5 ኪሎ ሜትር የሚሸፍነው የአስፋልት መንገድ ስራ ተደጋጋሚ የህዝብ ጥያቄን የመለሰ ነው ሲል የደሴ ከተማ አስተዳደር ከተማ ልማት ኮንስትራክሽን መምሪያ ገልጿል። ሰናይት ከበደ ተጨማሪ አለ። የአስፋልት መንገዶች እንዲሰሩ በተለያየ መንገድ ለሚመለከቱ አካል ጥያቄ ሲያቀርቡ ቆይተዋል። የሸዋበር ጀሜ ሳላይሽ መንገድ ደግሞ ነባር ከመሆኑ ባሻገር ለትራፊክ እንቅስቃሴው አስተዋጽኦ የነበረውና በአካባቢውም ሰፊ የንግድ እንቅስቃሴ እንዲኖር ያደረገ መንገድም ነበር። ይሁን እንጂ ላለፉት 8 ዓመታት መንገዱ በመዘጋቱና ከደሴ ኮምቦልቻ የሚወስደው መንገድ በመቀየሩ በከተማዋ ላይ የትራፊክ እንቅስቃሴ ጫና ከማሳደሩም ባለፈ የአካባቢው የንግድ እንቅስቃሴ ለመቀዛቀዝ ምክንያት ሆኗል። ታዲያ ይህን የህዝብ ጥያቄ የሆነውን የመንገድ ስራ ከተማ አስተዳደሩ በኃላፊነት መንገዱን ለሚያስተዳድረው የፌዴራል መንግስትን በመጠየቅ በአሁኑ ጊዜ ስራው እንዲጀመር ሆኗል። የደሴ ከተማ ነዋሪዎችም መንገዱ መሰራት በመጀመሩ መደሰታቸውን ገልጸው ጥራቱን በጠበቀ መልኩ እንዲሰራም ጠይቀዋል። ይሄ መንገድ ጣሊያን የሰራው መንገድ ነው። ጣሊያን የሰራው ለብዙ አመታት አገልግሏል። ጠባብ ነበረ። ደርግ ይሄን አሰፋ። ይሄ መንገድ እንደዚህ እዚህ ድረስ ግንቡ ነበር። ይሄ ግንቡ እዚህ ድረስ ካሰፋ በኋላ ያ ድንጋይ ዘወትር እንዳለ የተነጠፈው ድንጋይ ኢህአዴግ መጥቶ ሲያበቃ
አሰራለሁ ብሎ ሳወቃ ድንጋውን አነሳው። ድንጋው ከተነሳ በኋላ በቃ ሽሮ ፈሰስ የሚባል ስራ ወጣቶቹ እንደውም እዚህ እንዴት አድርጋችሁ ይህን ሰራላችሁ እያሉ ተቃውሞ ነበር። ይህን ሲያደርጉ አንድም ሰው ተቀባይ አጥተው ዝም ብሎ ሽሮ ፈሰስ ተብሎ ሳበቃ ሽሮ ፈሰስ ተሰራ። አንድ አመት ቀርቶ ስድስት ወር አልሰራም ሲፈራረስ። እስከ አስመራ ድረስ የሚያገናኝ መንገድ ነው። በነበሩት አመራሮች በነበረው ስርዓት ይሄ አካባቢ ተጎድቶ ኑሯል። አሁን ደግሞ በአዲሱ ለውጥ ያው በልማት ሊሰራልን ነው ሰፈራችን። በጣም ደስተኛ ነን። ይሄ መሰራቱ በጣም ጥሩ ነገር ነው። እንፈልገዋለን። ልጆቻችን ከአሁን በፊት እንደዚህ እየተገጩብን በጣም ተጣቧል መንገዱ። መኪና ቢኖር ለእኛ ደስ ይለናል፣ ግን መኪና ይሁን ከዚህ ሸርፍ ተራ እንኳን ባለው እንትን ስንሄድ በጣም ክራውድ ነው፣ ይጨናነቃል፣ መኪናዎች ይገጫሉ በየጊዜው እና እኔ በበኩሌ ሁላችንም ቢሆን በየጊዜው ራሱ አሁን ሀጅ ዳውድ አለ የምናነሳው ይሰራልን ነው። ለምን ያለችን ውሃ ምንም ሸጠን እንኖራለን። በፌዴራል መንግስት በጀት እየተሰራ ያለው የሸዋበር መንገድ የአስፋልት ስራ ለፌዴራል መንግስት ተደጋጋሚ ጥያቄን በማንሳት የመንገዱ ስራ እንዲጀመር ሆኗል ሲሉ የደሴ ከተማ አስተዳደር ከተማ ልማት ኮንስትራክሽን መምሪያ ኃላፊ አቶ ደመቀ ቦሩ ተናግረዋል። ከጀሜ ጀምሮ እስከ ሸዋበር ሳላሽ አስፋልት ድረስ የሚገጥመው የሚሰራው ከዚህ በፊት በተደጋጋሚ ለብዙ ዓመታት ሲጠየቅ የነበረ የህዝብ ጥያቄ፣ መንገዱም የፌዴራል ስለሆነ ፌዴራል በተደጋጋሚ እንዲጠይቀው እንዲጠግነው እንዲሰራው ጥያቄ ቀርቦለት እየዘገየ መጥቶ አሁን ላይ ደርሶ የሚገነባው ነው። ስለዚህ ባለቤቱ የፌዴራል መንግስት ነው ማለት። የሚሰራው የአስፋልት መንገድ ስራ የመንገዱን ስፋት የማይጨምርና በዛው ባለበት መንገዱን አስፋልት የማድረግ ስራ እንደሚሰራም አቶ ደመቀ ቦሩ ተናግረዋል። አሁን ልንሰራ ያሰብነው ባለው አስፋልቱን እንደ አማራጭ መውሰድ ነው። ሌሎችም አማራጮች ወደፊት ስለሚኖሩ ባለው መስራት ነው። ስለዚህ የምናፈናቀለው ቤትም ቦታም አይኖርም ማለት ነው። በተወሰነ ደረጃ ወደ ከተማ ሸዋበር አካባቢ ሲደርስ የውሃ መስመሮችን የስልክ የኤሌክትሪክ ይነካል። መንገዱ መስፋት ካለበት የሚነካባቸው የተወሰኑ ቤቶች ካሉ ተመካክረን በከተማ አስተዳደርና ህብረተሰቡ ፈቃደኝነት እንዲሰፋ የማድረግ እድሉ አለን። ግን ስምምነታችን በነበረው በድሮ አስፓልቱ እንዲቀጥል ነው። ዋናው ድረስ እንዲመጣ ስለሆነ ያለው ሰፊ ቤት የሚያፈናቅለው ጉዳት የሚያደርሰው በዚህ ምክንያት የሚፈናቀልም ሰው እንደሌለ አረጋግጠን የገባ ነው ማለት ነው። የመንገዱ ስራ የህዝቡን ጥያቄ የመለሰ የትራፊክ እንቅስቃሴንም በማሳለጥ የከተማዋን እድገት የሚያነቃቃ ነው ሲሉም አቶ ደመቀ ቦሩ ተናግረዋል። ዋና መንገድ በሆነበት ጊዜ አራዳ ላይ የነበረ የኢኮኖሚ እንቅስቃሴ በጣም ግዙፍ የነበረበት ወቅት ነው። አሁን ደግሞ በርካታ ህንፃዎች እየተገነቡ ነው ያለው። ከተማውም በሁለት አቅጣጫ የበለጠ አቅም ፈጥሮ ኢኮኖሚውም የሚያነቃቃ ነው። በሰኞ ገበያም በኩል እንደዚሁ የጀመርነው መንገድ ስላለ በተለይ አራዳ አካባቢ ላለው ለንግድ እንቅስቃሴ በተለይ በከተማችን ያለው የትራንስፖርት ፍሰት በየጊዜው እየተጨናነቀ ስለሆነ አማራጭ መንገድ በመሆን ፍሰቱን በማሳለጥ ኢኮኖሚ እንቅስቃሴውን በማጠናከር ታች ጀሚም ላይ ኢንዱስትሪ መንደር እየገነባን ስለሆነ ወደ ኢንዱስትሪ መግቢያው የኢንቨስተሮችም ተደጋጋሚ ጥያቄ አስፋልት ይሆንልንም ስላለ ዘርፈ ብዙ መልስ ስለሚሰጥ ለኢንዱስትሪም ለኢንቨስትመንት እንቅስቃሴው ትልቅ ጉልህ ሚና ያለው ብለን ነው ቅድሚያ እንዲሰራም ርብርብ እያደረግን ያለ ነው ማለት ነው። ቶሎ ተጠናቆ መንገዱም ስራ ለማስጀመርም እየተሰራ እንደሆነ አቶ ደመቀ ቦሩ ጨምረው ገልጸዋል። ኢትዮጵያ የአካል ደህንነት መብትን ለማረጋገጥና የፖሊስ ኃይል አጠቃቀምን የሚደነግግ ሕግ እስካሁን በስራ ላይ አልዋለችም። ይህንን ተከትሎም ኢሰብአዊ ድርጊቶች በሕግ አስከባሪ አካላት ሲፈጸም ከስነ ምግባር ግድፈት ቅጣት ውጪ በሕግ ተጠያቂ አያደርጋቸውም። ይህን ችግር ለመፍታትም የሕግ አስከባሪ አባላት የኃይል አጠቃቀምና የተጠያቂነት ስርዓት ለመዘርጋት የሚያስችል ረቂቅ ሕግ ተዘጋጅቷል። ጽዮን አበበ በጉዳዩ ላይ ተጨማሪ ዘገባል። የሰብአዊ መብት ግንዛቤን የማሳደግና የተጠያቂነት ስርዓቱን ለማጠናከር የሚረዳ በህይወት የመኖር የአካል ደህንነትና ኢሰብአዊ አያያዝ ክልከላ መብቶችን ለማስከበር የፖሊስ አባላት የኃይል አጠቃቀም ተመጣጣኝነትን የሚመለከቱ በስራ ላይ የዋለ የህግ ድንጋጌ ኢትዮጵያ የላትም። ፖሊስ መቼ፣ በምን ሁኔታ፣ እንዴትና በምን የህግ ስርዓት ነውስ ኃይል መጠቀም የሚችለው የሚሉትን ዝርዝር ጥያቄዎች ይመልሳል የተባለ ረቂቅ ህግ በጠቅላይ አቃቢ ህግ ተዘጋጅቷል። በሰላም አስከባሪዎች የስነ ምግባር ግድፈት ሲያጋጥም በገለልተኛ አደረጃጀቶች እንዲጣራ ለማድረግና የተጎጂዎች መብትን ለማስከበር የህግ አስከባሪ ተቋማት ቁጥጥር ገለልተኛ እንዲሆኑ ህጉ ያስችላል ይላሉ በፌዴራል ጠቅላይ አቃቢ ህግ የብሔራዊ ሰብአዊ መብት ድርጊት መርሃ ግብር ጽህፈት ቤት ኃላፊ አቶ ይበቃል ግዛው። የፖሊስ አባላት እንዲህ አይነት እምቢተኝነት እንለዋለን ብዙ ጊዜ ሬዚስታንስ የምንለው ሲገጥማቸው ምን አይነት እርምጃ ነው ሊወስዱ የሚገባው? በየትኛው አይነት ተቃውሞ የትኛው አይነት ምላሽ መሰጠት አለበት የሚለውን የሚደነግግ በቂ የህግ ማዕቀፍ የለም። ስለዚህ የመጀመሪያው መርህ ኃይል መጠቀም የግድ ካልሆነ መጠቀም አያስፈልግም የሚለው
ስለዚህ እሱን እናሰምራለን። ከዛ ቀጥሎ ደግሞ በየትኛው አይነት ሁኔታ ምን አይነት ኃይል እርምጃ ሊወሰድ ይችላል? በትንሹም በትልቁም ጥይት መተኮስ የለበትም። በትንሹም በትልቁም ወደ ሰዎች መተኮስ የለበትም። ዱላም ጭምር ቢሆን አላስፈላጊ ግባል ሆነባቸው ሁኔታዎች ጥቅም ላይ መዋል አይኖርበትም ማለት ነው። ስለዚህ እነዚህ ነገሮች በዝርዝር ሬጉሌት የሚያደርግ የሚገዛ የህግ ማዕቀፍ ነው ለማርቀቅ እየሞከረን ያለነው። ኃይል መጠቀም የመጨረሻ አማራጭ ቢሆንም በስራ ላይ ያሉ ህጎችን በመፈተሽ በተግባር የሚታዩ ችግሮች ላይ ጥናት በማካሄድ ከህገ መንግስቱና ዓለም አቀፍ የሰብአዊ መብት ህግ አንጻር የተስማማና ለተጠያቂነት የሚያግዝ የኃይል አጠቃቀም መርሆችን ያካተተ ህግ ነው ብለዋል አቶ ይበቃል። ህጋዊ ያልሆነን ተግባር ለማስቆም ብቻ ኃይል መጠቀም የሚቻለው ለምሳሌ ለግል ጥቅም የሰጠውን ትዕዛዝ ለማስከበር ማንኛውም የጸጥታ አካል ህግ ምድር ኃይል መጠቀም የማይችልበት ሁኔታ እንዳለ ከዛ በኋላ የሚወሰድ ማንኛውም የኃይል እርምጃ ቅጣት ነው የሚሆነው። ቅጣት ደግሞ ህገወጥ ነው። በኃይል የሚወሰድ የቅጣት እርምጃ። ስለዚህ እነዚህ ነገሮች ህገወጥ መሆናቸውን እንደነገጋለን ማለት ነው። በማረሚያ ቤቶች በምርመራ ሂደት መረጃ ለመውሰድ በሚል ምክንያት የሚፈጸሙ የኃይል እርምጃዎች ምንም አይነት ህጋዊ መሰረት የሌላቸው ናቸው። ለዚህም በግልጽ የሚደነግግ ህግ ሊኖር እንደሚገባ ጠቁሟል። ማረሚያ ቤት ላይ ያሉትን የተጠርጣሪዎች አያያዝ በተመለከተ ኃይል እንደዚሁ መጠቀም የሚቻለው በጣም ጥቂት በሆኑ ሁኔታዎች ነው። ለምሳሌ ተጠርጣሪ ሊያመልጥ ሲል እንዳያመልጥ ለማድረግ ሌሎች አማራጮች ሳይሳኩ ሲቀሩ ተመጣጣኝ በሆነ መጠን ለምሳሌ ዳቦ ሰርቆ ተፈርዶበት ማረሚያ ቤት የገባ ሰው ቢኖር ይሄ ሰው ሲያመልጥ በጥይት ተኩሶ መምታት አግባብ አይሆንም። ሰውየው ተጠርጥሮ ማረሚያ ቤት የገባበት ወንጀልና ቢያመልጥ ህብረተሰቡ ላይ የሚደርሰውን ጉዳት ለመከላከል የምንወስደው እርምጃ ተመጣጣኝ ስለማይሆን ማለት ነው። ስለዚህ እነዚህን ነገሮች ስትሪክትሊ ሬጉሌት የሚያደርግ የህግ ማዕቀፍ አሁን ለምንገነባው የዲሞክራሲ ስርዓት አሁን ልንሻገረው እየሞከርን ካለነው የሰብአዊ መብት ታሪካችን አንጻር በጣም አስፈላጊ ነው የሚሆነው። የተጠያቂነት ስርዓት ለመዘርጋት ከጠቅላይ አቃቢ ህግ፣ ከፌዴራል ፖሊስ ኮሚሽን፣ ከኢትዮጵያ ሰብአዊ መብት፣ በፌዴራልና በክልሎች የሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎች የዳሰሳ ጥናት በማድረግና በመወያየት የኃይል አጠቃቀምና ተጠያቂነት ረቂቅ ህጉ ተዘጋጅቷል። ባለድርሻ አካላት በህጉ ላይ ከተወያዩና ስምምነት ላይ ከተደረሰ በኋላ ለሚኒስትሮች ምክር ቤት እንደሚቀርብ ተገልጿል። የደብረ ብርሃን ከተማ ነዋሪዎች በሀገሪቱ የተለያዩ አካባቢዎች ማንነትን መሰረት ያደረገ ማፈናቀል ስጋት እንደፈጠረባቸው ገለጹ። አዴፓ በበኩሉ የአማራን ህልውናና ጥቅም ለማስጠበቅ እየሰራው ነው ብሏል። ይርጉ ፋንታ ዝርዝር። የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን ከፕሬዝዳንትነት ሹመታቸው በኋላ የመጀመሪያውን የህዝብ ውይይታቸውን ከደብረ ብርሃን ከተማ ነዋሪዎች ጋር አድርገዋል። ነዋሪዎቹ በርካታ አስተያየትና ጥያቄዎችን ያነሱ ሲሆን እየተበራከተ የመጣው ዘርን መሰረት ያደረገ መፈናቀል እንዳሳሰባቸው ገልጸዋል። አማራ አገር የለውም እንዴ? እኛ ድሮ ስናድግ ልጆች ሆነን እኔ ደብረ ብርሃን ነው ተወልጄ ያደኩት። አማራ ማለት ሀቀኛ ማለት የሰው የማይፈልግ ካልነኩት የማይነካ ይህንን ነው የምናውቀው። ዛሬ ግን በየቦታው እየተፈለገ የሚፈናቀለው ያማል እኮ። ትዕግስት ያልቃል። 27 ዓመት ተሸፋፍነን ኖር። ዛሬ ግን እንነጋገር። መፈናቀሎች እስከ መቼ ነው የሚቀጥሉት? ምንድን ነውስ መፍትሄው? ዶክተር ጎንደርም ጎጃምም እየተሰደደ ሰሜን ሸዋ የሚሰደድ ወደ ማን ነው የምንሰደደው? ተሰዶ ሲያልቅ መሰደጃው ቦታው ሲጠናቀቅ ወዴት ነው እኛስ የምንሰደደው? የሚያፈናቅሉትን ሰዎች በህግም ሊጠየቁ ይገባል። ጎንደር ላይ አሁን ያ ሁሉ መፈናቀል በጣም ነው የሚያሳዝነው። ኢትዮጵያችን የአፍሪካ መዲና አዲስ አበባ ነች። አዲስ አበባ ሁሉንም ያዩትን ሁሉ ኬንያ ይላሉ። ፎቅም ታዩ ኬንያ፣ ዳበር ያለ ሱቅም ካለ ኬንያ። ይህንንስ እንደ ድርጅት አዴፓ አራተኛው የኢህአዴግ ድርጅት ነው መፍታት አይቻልም ወይ? ኬንያስ ብለው በእውነት በጥሩ ሁኔታ መኖር ይቻላል ወይ? ነዋሪዎቹ በሶስተኛው ህዝብና ቤት ቆጠራ ላይ በተለይ በአማራ ክልል ስህተቶች እንደነበሩ በመጠቆም በአራተኛውም ላይ ጥርጣሬ እንዳላቸው ገልጸዋል። በሶስተኛው የህዝብ ቆጠራ ኢንዲካያን የተባለው የወልቃይት የራያ ጉዳይ ተንጠልጥሎ ህዝብ እየጮኸ እያለቀሰ የትግራይ ተብለው ሊቆጠሩ ነው ወይስ የአማራ ተብሎ? የአማራ ነው እንዳንል ከባለፈው ከሶስተኛው ቆጠራ በመነሳት ይላል። ይህ ባለበት ሁኔታ በምን አይነት መልኩ ነው? በመድረኩ ላይ የተገኙት የአዴፓ ማዕከላዊ ጽህፈት ቤት ኃላፊ አቶ ዮሐንስ ቧያሌው ስራዎች እየተሰሩ ስለመሆናቸው ገልጸው ህዝቡ እንዲታገሳቸው ጠይቀዋል። አዲስ አበባ ላይ የሆነ ነገር ሲሰነዘር አዴፓ አቋም አልወሰድም ይላል አንዱ ተነስቶ፣ ሌላ ላይም ሲመጣ እንደዚህ አቋም አልወሰድም፣
በንግግር የሚፈታ ነገር የለም። በመፈክር አይደለም ያንን የምንፈታው፣ በጥበብ ነው። በአንድ በኩል አማራ ሊወጣኝ ነው እያለ የጦርነት ድግስ የሚደግስብን አለ። ለሱ መደራጀት እና መዘጋጀት፣ ራሳችን መከላከል አለብን። በሌላ በኩል ደግሞ የተበተነ አማራ አለ በየቦታው። እሱ ደግሞ በተበተነበት መንገድ ሳይደራጅ አደጋ እንዳይደርስበት መስራት አለብን። ስለዚህ የእኛ ዓላማ ምንድን ነው? ጥላትን ማብዛት ሳይሆን ወዳጅን ማበራከት ነው የእኛ ስራ። እረ ዘራፍ መባል የለበትም። ከሰሜን ሸዋ ምንድን ነው የምንማረው? ከእናዚህ ምኒልክ ምንድን ነው የምንማረው? ብልሃትንና ጥበብን እንጂ ጉራና ጀብደኝነትን አይመስለኝም። እውነት ወደ ስልጣን ስንመጣ ስልጣን አጓጉቶን አይደለም፣ እንድትረዱልን የምፈልገው በዚህ ታሪካዊ አጋጣሚ የአማራ ህዝብ ሰለባ የሚሆንበትን እድል አንፈቅድም። አቶ ዮሐንስ የአዲስ አበባን ባለቤትነት አስመልክቶ ለተነሳ ጥያቄ የአዴፓ አቋም አንድና አንድ ስለመሆኑ ተናግረዋል። አዲስ አበባን የአንድ ክልል ማድረግ አይቻልም። ላደርግ የሚሞክር ካለ አይችለው። ዶክተር አምባቸው በበኩላቸው የአማራን ጥቅምና ህልውና ለጨዋታና ለቀልድ አናቀርብም ሲሉ ተደምጠዋል። ጥይት በግንባሬ እንጂ በጀርባዬ ከመታኝ እንዳትቀብሩኝ የሚል ህዝብ ነው የፈጠረን። የዚህን ህዝብ ታሪክ ለጨዋታና ለቀልድ አናቀርብም። ሁልጊዜም ከኛው ጋር መሆናችሁን ስለምናረጋግጥ በድፍረት እና በብልሃት ቅድም እንደተገለጸው በተራ ጉራ በተራ ንግግር ብቻ ለመሸንገል አይደለም፣ በብልሃት ዘመዶቻችን የሚሉት ሙያ በልብ ነው። እኛ ዛሬ ያሰብነውንም በሚዲያ መልቀቅ ነው፣ የሰማነውንም በሚዲያ መልቀቅ ነው። መተንፈስ ብቻ ሆነ ነገሩ። የተነፈሰ ጎማ አየሩን በሙሉ የለቀቀ ጎማ ርቀት ሊጓዝ አይችልም። ስለዚህ አንዳንዱን ወደ ውስጥ አምቀን በኃይልነት እንጠቀምበታለን። የህዝብና ቤቶችን ቆጠራ በተመለከተ ውይይት መደረግ እንዳለበት በክልል ደረጃ አቋም መያዙን ዶክተር አምባቸው ገልጸዋል። የህዝብና ቤት ቆጠራን በተመለከተ የተነሳው ጥያቄ ትክክል ነው። አሁን በተለያዩ አካባቢዎች የሚያስፈሩ የሚያስደነግጡ ነገሮች ባሉበት እንዴት ነው? ይህን እንግዲህ እስካሁን ድረስ ጥያቄው በተለያየ መንገድ እየተነሳ ያለ ስለሆነ እዚህም የተነሳው እሱ ነው። ውይይት መደረግ አለበት። ቅድመ ሁኔታዎች የመጀመሪያው መጥራት አለባቸው የሚለው ላይ ውይይት መደረግ አለበት። ውይይት ተደርጎ የሆነ አቅጣጫ ያስፈልገዋል የሚል እምነት ነው በእኛ በኩል እያያዝን ያለ ነው። እስካሁን ድረስ ቆጠራው ይቋረጣል ወይም ይዘገያል ወዘተ የሚል ውሳኔ የለም። ነገር ግን ቆጠራም ከተካሄደ ቅድመ ሁኔታዎች ማንም ሰው ሳይሳቀቅ እኔ አማራ ነኝ ብሎ ቃሉን መስጠትና እንዲመዘገብለት ማድረግ የሚችልበት ሁኔታ ሊፈጠርለት ይገባል። ከዚህ ባሻገር ዶክተር አምባቸው በተለያዩ አካባቢዎች ለተፈናቀሉ ዜጎች በዞኑ እየተደረገ ያለውን ድጋፍ አድንቀው ተጠናክሮ እንዲቀጥል ጠይቀዋል። የሰዓቱ ዜናዎቻችን እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። አብዮት ከፋለ ነኝ። በሰላም አምሹ።